እንደ ፈቃዱ ምክር ሁሉን የሚሰራ እንደ ሷርሳብ አስቀድመን የተወሰነን ይላል ይሄ አስቀድሞ ስለመወሰን ብዙ ጊዜ አይተናል እግዚአብሔር ለኩነኔ ሳይሆን እግዚአብሔር ለዘላለም ሞት ሳይሆን ለጽድቅ ይወሰናቸው ለዘላለም ህይወት ይወሰናቸው እንዳሉ አይተናል እሱን አንደግሞ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን በማንም አይደለም በመስቀል ላይ ደሙን ያፈሰሰው በመስቀል ላይ ሆኖ መልኩን ባረገፈው በክርስቶስ ምንን ተቀበለ ርስት ተቀበለ ርስት ምንድነው ርስት ርስት የደም ዋጋ ማለት ነው ካድዋ ለተመለሱ ጀግኖች አጼ ምኒልክ 500 ካሬ ሜትር ሰጥተው ነበር እኮ ስለዚህ አዲስ አበባ ምንድነች ማለት ነው ርስት ነች ሀገራቸውን ላስከበሩ ንጉሳቸውን በደም ጠብታ ለተወዳጁ ጠላትን ላሳፈሩ ለነሱ የተሰጠች ምንድነች የደም ዋጋ ነች አዲስ አበባ በክርስቶስም ደም ወገኖቼ መንግስተ ሰማያት ርስቱን አተሰጣለች የርስቱ ወረቀት ላይ ባለቤት የሚለው ላይ ክርስቶስ ተጽፏል ወራሽ የሚለው ላይ ደግሞ የሚያምኑት ተጽፏል ወገኖቼ መንግስተ ሰማያት በክርስቶስ ምን ተብላለች ርስት ተብላ ተሰጣለች ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግንኛ ለክብሩ ምስጋና እንሆን ዘንድ ነው እንዴት ደስ ይላል አሁን ያመንን አሁን በወርቀ ደሙ የተዋጀን መንግስቱንና ጌታን ተስፋ የምናደርግ በመጨረሻው ወደ ላይ ስንወሰድ የድል ዘንባባ ይዘን ወደ ላይኛው ቤት ስንገባ መላእክት እንኳን ሞት ከላቸው ይሄ ሁሉ ዳነ እንኳን ያለልክ ተዋረድክላቸው ይሄው ልጆች ያለልክ ከብረዋል ይያሉ እኛን ርዕስ አድርገው ማንን ያመሰግናሉ እግዚአብሔርን ያመሰግናሉ ቃሉን ልድገምላችሁ ይሄውም በክርስቶስ አስቀድመን ተስፋ ያደረግንኛ ለክብሩ ምስጋና ነው የሚለው ለክብሩ ምስጋና እንሆን ዘንድ ነው መላእክት ስለኛ ያመሰግናሉ ስለመዳናችን ያመሰግናሉ ከዘላለም ሞት አምልጠን ወደ ህይወት በመምጣታችን ከስራት ወደ ንጻነት ከጨለማ ወደ ብርሃን ከዘላለም ፍዳ ከዘላለም ኩነኔ በመዳናችን መላእክት እግዚአብሔርን ያመሰግናሉ ክብርና ምስጋና ለታረደው በግ ይሁን ያሉት እኮ ሰዎች አይደሉም መላእክት ናቸው ባል ተደረገላቸው እነሱ ያመሰግናሉ እኛ ተደርጎልን ዝም ብለናል በዛነቱም ትዛይለንም ክፉ ደጋሽ በድግሱ ቀን ያኮርፋል ይባላል ወገኖች ልናመሰግን ይገባል ከሚደረግልን የተደረገልን ነገር ይበልጣል ሺህ ዓመት ብንኖር ሺህ ነገር ቢሰጠን ቢደረግልን የሚደረግልን ከተደረገልን አይበልጥም የተደረገልን በዛነቱ ነው የተደረገልን መዳናችን ነው ወገኖች ስለዚህ አመሰግናለሁ ቅዱሳን መላእክት አያችሁ የመላእክት የምስጋና ርዕስ እንኳን ነው የተቀየረው የተለወጠው በብሉይ ኪዳን ጊዜ ብሉይ ኪዳንን ያምልኮ ስርዓቱን ካነበባችሁ ሊቀ ካህኑ በደረቱ ላይ የ12ቱንም ነገደ እስራኤል የስም ዝርዝር ደረቱ ላይ ጽፎ ወደ ቅድስተ ቅዱሳኑ እግዚአብሔር ወዳለበት መቅደስ ይገባል ያኔ እግዚአብሔር በሊቀ ካህኑ ደረት ላይ ማንን ያነባ የ12ቱ ነገደ እስራኤልን ስም ዝርዝር ያነባ ስለ ኃጢአታችን በዛ ይሆነ ለሁሉ ራሱን በዛ አድርጎ የሰጠ ታላቁ ሊቀ ካህን ኢየሱስ ክርስቶስ የደሙን ዋጋ ይዞ ወደ ሰማይ ወደ ላይኛው ቤት ሲገባ በወርቅ ቀለም በክርስቶስ ልብ ላይ ተጽፈን አባ ነበበን ያለነው በክርስቶስ ልብ ላይ ነው ክብርና ምስጋና ለአምላካችን ይሁን በእውነት ምን ይከፈለው አለ እዚህ ጌታ ምን ይሰጠው አለ እዚህ ጌታ ወገኖቼ እሱ ራሱን ባወቀበት መጠን እሱ ራሱን ባወቀበት ልክ
ክብርና ምስጋና ለስም አጠራሩ ይሁን። አሜን በሉ። አዎ፣ ለዛ ነው ቅዱስ ዮሐንስ አፈወርቅ ምን ብሏል? በዙሪያው ዙፋኑን ከበው ከሚያመሰግኑት መላእክት መካከል አንዱን እንኳን ሊቀ ካህን አድርጎ አልሾመም፣ ልጁን ግን ሊቀ ካህን አድርጎ ሾመልን ይላል። በብሉይ ኪዳን ጊዜ የነበረው ሊቀ ካህን ስለ ኃጢአት ስርየት የሚያቀርበው የፍየል ጠቦት ነው፣ የበግ ጠቦት ነው። የእኛ ሊቀ ካህን የሐዲስ ኪዳኑ ሊቀ ካህን ኢየሱስ ክርስቶስ ግን የፍየል ጠቦት አይደለም ያቀረበው፣ ራሱን ነው ያቀረበው። ራሱን ነው መስዋዕት አድርጎ የሰጠው። መስዋዕቱ ራሱ፣ መስዋዕት አቅራቢው ራሱ፣ ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ሆኖ ደግሞ በእግዚአብሔርነቱ መስዋዕትን የሚቀበል እርሱ ራሱ ነው። ክብርና ምስጋና ለአምላካችን ይሁን በእውነት። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ቁጥር 13 ላይ እናንተም ደግሞ የእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እናንተም ደግሞ የእውነት ቃል ነው የሚለው። የእውነት ቃል ማን ነው? ቃለ ጽድቅ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ከእሱ በፊት የነበሩት ነቢያት፣ ሐዋርያት፣ ደጋግ አባቶች ስለ እውነት መስክረዋል፣ ስለ እውነትም ተናግረዋል። ኢየሱስ ክርስቶስ ግን ስለ እውነት ሊናገር አይደለም፣ እሱ ራሱ እውነት ሆኖ ነው የመጣ። ለዛ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እኔ ምንድነኝ አለ? መንገድ ነኝ። መንገድ፣ የማያሳስት መንገድ፣ ወደ አባቱ የሚመራ ወደ አባቱ የሚያደርስ መንገድ፣ እንከን የሌለበት መንገድ ኢየሱስ ክርስቶስ ነው። ተፈትኖ ያለፈ ነፃ የሚያወጣ አርነት የሚያወጣ እውነት ኢየሱስ ክርስቶስ ነው። የማይጠፋ ድጋሚ የማይሞት ከዘላለም ዘመናት በፊት የነበረ ወደፊትም የሚኖር ሕይወት ደግሞ ማን ነው? ኢየሱስ ክርስቶስ ነው። ልብ አድርጉ፣ ያለ መንገድ መጓዝ አይቻልም፣ መራመድ አይቻልም፣ ያለ እውነትም ማወቅ አይቻልም፣ ያለ ሕይወትም መኖር አይቻልም። ስለዚህ በእርሱ መንገድነት ተራመዱ፣ በእርሱ መንገድነት ተጓዙ። ያኔ እውነት አርነት ያወጣቸዋል፣ እውነት ነፃ ያወጣቸዋል፣ በዘላለም ሕይወትም ያከብራቸዋል። ዛሬ ብዙ ሰዎች እውነቱ ምንድን ነው ይላሉ። ብዙ መጻሕፍትን አነበብኩ፣ ብዙ ሰዎችንም ጠየቅኩ፣ እረ እውነቱ የእውነት አገሯ ወዴት ነው ይላሉ። እውነት ግን ክርስቶስ ነው። በእርግጥ በዓለም ላይ አንዳንድ እውነቶች አሉ። የሳይንስ እውነት አለ፣ የሂሳብ እውነት አለ፣ የፊዚክስ እውነት አለ። ነፃ የሚያወጣ እውነት ግን የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን በእውነት። ለዛ ነው እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ያለ። ስለዚህ የእውነት ቃል እርሱ ነው። ይኸውም የመዳናችሁን ወንጌል ነው የሚለው። የመዳን ወንጌል፣ ወንጌል ምንድን ነው? ስለ ክርስቶስ ሞትና ትንሣኤ የሚናገር ነው። አንድም ወንጌል ምንድን ነው? የምሥራች ነው፣ በጎ ወሬ ነው፣ መልካም ዜና ነው። ወንጌል መልካሙ ዜና ምንድን ነው? ክርስቶስ ሞቶላችኋልና ሕይወት ተሰጣችሁ ነው። ወገኖች ወንጌል መሰበክ አለበት። መርዶ መርዶ የሚለው አገር፣ የሚያንቀጠቅጥ ወሬ በሚሰማበት ዓለም ላይ እየኖርን ወገኖች ጸንተን እንድንቆም የሚያደርገን የምሥራቹ ቃል ነው። እሱም ወንጌል ነው። ቤተ ክርስቲያን ወንጌልን መስበክ አለባት። ትልቁም አደራዋ ወንጌል ነው ወገኖች። ቤተ ክርስቲያን ወንጌልን ካልሰበከች ያኔ ነው በገሃነም ደጆች የምትሸነፈው፣ ያኔ ነው በገሃነም ደጆች የምትደፈረው። ወገኖች የመዳንን ወንጌል ሰምታችሁ
دعمهم بكرسوس آمنا تشيلا مني كرمال مالتنا بكرسوس كمامن بفيت مني كرمال مسماتي كرمال سمتا چونو يميلو آيات امنات يميولدو بمسماتنو مالتنو يمنت عوالاجو من دنو قال المسماتنو امنات كمسماتنو مسماتم دعمو بجزيا بهير قالنو تبلو تتفوال رومي عصر قطر عصر عصبات تلاي بزون اگر اوچل لنسما انچل آلن گل امنتن آمتو امنتن امیامت او من دنو کالن اگزاوی هر کالن سلزی لما من من اسفل لگار مسمات اسفل لگار ممار اسفل لگار ادوس آمس آفت مام باب اسفل لگار وگن اوچل او اباتو چاچنم یتن توچو زیاد رون سلائی دکوم بشتن یای ہونو ارساتشو ایتن اکلا کمام باب بزاد وگواتشو ای گوبتا قول بتاتشو لكم بزوان عنوامي عن نبب زاريقني يتتتشن براتشو اندى اتفاك فلقاتشو ودى اتوبيا ستيرو مسعفو ستدبكو تسكيب بالدرس هي تتتشن وغنو چه لن نانب بياس فلقات باقزياوهير مسعفتن عم ببونو ميلو مسعفتن عم ببو مكنياتوم مساراتو من دنو اوكاتنو يمن فساويوات من نشاو اوکاتنو کزام مدرسه و دگمو یا وقتن بتهگوار مسایتو انداو وقت اونو منورنو مگلتنو فسامی وگنوچه اوکاتی اسفل لگال یه مدرانو کاتاله انتانی لکهونی یسوس کریسوس نیا و کوزن یه چیز لاله بیوت ناتا برود اسفار اسمات مامبر مماری اسفل لگال یعنی امنتی ولده که بر نام سگانا لامرا کاتیم نانتم دگمو የውነትን ቃል ይሆም ይመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አመናችሁ እኛ የምናምነው በማን ነው በማን ነው የምናምነው በክርስቶስ ነው የምናምነው ሊታመን በሚገባው ጌታ በክርስቶስ ነው የምናምነው ወገኖች የማይዘኑን ራስ ድንጋይ በጽዮን አኖራለሁ በርሱ የሚያምን ለዘላለም አያፍርም ተብሎ ተጽፏል የማይዘን ራስ ድንጋይ ምንድነው ባናጺዎች ተፈትኖ ያለፈ ነው የቤቱን ጠርዝ አጣብቆ የሚያያይ ቤቱን የሚያቆም ነው የማይዘን ራስ ድንጋይ ኢየሱስ ክርስቶስ የማይዘን ራስ ድንጋይ ነው ህዝብና አዛብን አጋጥሞ ያዘ ህዝብና አዛብን አጋጥሞ ይዞ ቤተ ክርስቲያንን ያቆመ የማይዘን ራስ መድኃኔዓለም ኢየሱስ ክርስቶስ ነው እሱን የሚያምን አያፍርም ተብሎ ነው የተጻፈው ወገኖች አታፍሩ አታፍሩ እግዚአብሔርን አምነው አፈሩ የሚባል ነገር በመጽሐፍ ላይ ተጽፏታል እግዚአብሔር የሚያሳፍር ጌታ አይደለም በእውነት ለዚህ ጌታ ልንገዛ ይገባል ሰው እንኳን ለዚህ ጌታ ላጋንንት እንኳን እኮ ይገዛል አጋንንት ክፎች ናቸው አስጨናቂዎች ናቸው ወር ጠብቀው ለሚገብሩ እንኳን ሳይቀሩ የማይመቹ ናቸው አንገትን እንደ ዶሮ የሚጠመዝዙ مرض شتو يمياس قطو فمسات يمياس غرسو زافلا يمياس درونا چو اغاننت وغنو چه سو لنزي انقوان اگزا لکو انقوان لدگو گيتا انقوان اخرو لمي گزاو گيتا لمداني عالم کرتو وغنو چه بونت لزي گيتا لن اگزا اگبا سو دگمو اخرو نميزا يليبا انگزب کايا چو ليبا يراسو سلالونا يا گنزب ነው ድፍት ፍት አድርጎ ነው ቆም ያጠፋው ያ ገንዘብ ግን ባለቤቱ ጋራ ቢሆንስ ባግባቡ ይጣቀምበታል እኛም በዲያብሎስ በአጋንንት እጅ ከሆነን ድፍት ፍት ነው የሚያደርገን ያባክነናል ወገኖቼ በባለቤቱ በእግዚአብሔር ዘንድ ግን ከሆነን አክብሮ ይገዛናል አክብሮ ያኖረናል ስለዚህ ከሱ ጋራ ልንኖር ይገባል እግዚአብሔር ሁላችንን ይርዳን አዎ ያለ እርሱ ደግሞ አይሆንም ያለ እርሱ ህይወት ባዶ ነው ያለ እርሱ ትዳርም ዝምብ ብሎ ሆድም ብቻ የሚሞላ ህሊናን የማያረካ ነው ወገኖች ያለ እግዚአብሔር ህብረትም አንድነት የለው ያለ እግዚአብሔር ጀምረን መጨረስ አንችልም እሱ ሁሉ በሁሉ ነው ከልባችን እስከ ደጃፍ ያለው እሱ ከዝማሪያችን እስከ ሰማይ ያለው እሱ ነው ወገኖች ክብርና ምስጋና ለአምላካችን ይሁን ለዚህ ጌታ ልንኖር ይገባል በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል መንፈስ ቅዱስ ስለ መንፈስ ቅዱስ
ብዙም መረዳት ያለን አይመስለኝም እኔ ስንደነግጥ እንኳን በስመ አብ ወልድ ነው ምንለው እንጂ መንፈስ ቅዱስን ራሱ አንጠራ በአዲስ አበባ ውስጥ ያሉትን አድባራት ብናይ አንድም ቦታ የመንፈስ ቅዱስ ቤተክርስቲያን የለም ጎላ ሚካኤል ድርቡ ነው ጳራክሊቶስ አለ መንፈስ ቅዱስ አለ ራሱን የቻለ መንፈስ ቅዱስ ቤተክርስቲያን ግን የለም እግዚአብሔር አብ አለ እግዚአብሔር ወልድ አለ እግዚአብሔር መንፈስ ቅዱስ ግን የለም ይሄ ለርሱ ያለንም ቦታ ነው የሚያመለክተው ወገኖች በአዲስ ኪዳን ግን ትልቁን ድርሻ ይዞ የሚሰራው የሚያከናውነው ምንድነው ካለን መንፈስ ቅዱስ ነው መንፈስ ቅዱስ መንፈስ ቅዱስ ከአብና ከወልድ ጋራ በስልጣን እኩል ነው በባህሪ አንድ ነው በመለኮት አንድ ነው በአገዛዝ ይህንን ዓለም በመፍጠር ይህን ዓለም በማሳለፍ በመግቦት አንድ ነው ፍጹም መልክ ፍጹም ገጽ ፍጹም አካል ያለው ነው እኔ ባይ አካል ያለው ነው መንፈስ ቅዱስ ወገኖች ግን ብዙም ቦታ አንሰጥም ስለ መንፈስ ቅዱስ በሚቀጥለው ሳምንት ለመማር እንሞክራለን ዛሬ ግን እዚህ ጋር አይልካል በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን